ሰላም ተማሪዎች እንዴት ናችሁ? ዛሬ የ10ኛ ክፍል ኬሚስትሪ ይዘንላችሁ መጥተናል። አዲሱ ካሪኩለም እንደተጀመረ ሁላችሁም ታውቃላችሁ እና በዚህ በአዲሱ ካሪኩለም መሰረት ምናየው ይሆናል ማለት ነው። ስለዚህ የመጀመሪያው ዩኒት ኬሚካል ሪአክሽንስ ኤንድ ስቶይኪዮሜትሪ ነው። ይሄንን ዩኒት በደንብ አድርገን እናያለን። እዚህ ጋር እንደምታዩት ዩኒት አውትካምስ ነው። ዩኒት አውትካምስ ይሄንን at the end of this unit you will be able to know these things ማለት ነው። እነዚህ ነገሮች በመጨረሻ ላይ የምታውቋቸው ነገሮች ይሆናሉ ማለት ነው። እነዚህ ነገሮች ራሳችሁን ይሄን ትምህርት ተምረን ወይም ይሄንን ዩኒት ተምረን ከጨረስን በኋላ እናንተ ራሳችሁ ከነዚህ ጥያቄዎች ኦኬ ይሄንን ነገር ጌን አድርጌያለሁ ወይ ምንድነው ያላወቅኩት ነገር ምንድነው ጌን ያደረኩት ወይም ያወቅኩት ነገር ብላችሁ ራሳችሁን ትፈትሻላችሁ ማለት ነው። እሺ የመጀመሪያውን እናያለን። 1.1 ምንድነው? ኢትስ ኢንትሮዳክሽን ምንድነው? 1.1 ላይ የምናየው ነገር define chemical reaction, give some examples of chemical reactions and explain physical and chemical changes using examples ማለት ነው። በመጀመሪያ ደረጃ ቼንጅ ምንድነው? እነዚህ ነገሮች ሁሉ ከማየታችን በፊት ሁሉም ነገር የሚመጣው ከቼንጅ ነውና ምንድነው ይሄ ዩኒት ማጠቃላይ ቼንጅን ቤዝድ ያደረገ ዩኒት ነው። ኬሚካል ሪአክሽንስ ኤንድ ስቶይኪዮሜትሪ ማለት ነው። ስለዚህ በመጀመሪያ ደረጃ change is a law of nature ይላል። ሲጀመር ምን ይላል? change is a law of nature ተፈጥሯዊ ህግ ነው። we observe various types of change around us. The growth of seed in a plant, the burning of wood in a fireplace, the roasting of iron articles in a moist air, the retaining of a force and the evaporations of liquids are some of the change that we taking place around us. ምንድነው? እነዚህ ሁሉ ኤግዛምፕሎች ናቸው። አንድ ትንሽዬ የነበረች ሲድ ወደ ፕላንትነት ታድጋለች። ይሄ ለውጥ ነው። አንድን እሳት ደግሞ ብናነደው ወደ ምን ይቀየራል? ፋየር ይሆናል። ከዛ በኋላ መጨረሻ ላይ አሽ ወይንም አመድ በአማርኛ የምንለውን እናገኛለን ማለት ነው። ሮስቲንግ ኦፍ አይረን የብረት መዛግብ ይሄም ቼንጅ ነው። በእርጥበታማ አየርና በእርጥበታማ የሆነ አየር ኮሬዥን ይፈጠራል እና ረስት ይሆናል ማለት ነው አይረን። ይሄም አንዱ ቼንጅ ነው። የምግብ መበላሸት ወይም መበስበስም ይሄም ቼንጅ ነው ማለት ነው። ኢቫፖሬሽንስ ኦፍ ሊኪድስ እነዚህም እንዳለ በአጠቃላይ ቼንጅ ናቸው። እና ዓለማችንን በአጠቃላይ ብንመለከት ሁሉም ነገር የለውጥ ላይ መሰረት ያደረገ ነው። ሁሉም ነገር የሚለወጥ ነው። እኛ ራሳችን ኖረን እንሞታለን። ሶ ይሄም በራሱ ለውጥ ነው። ወይም ደግሞ ልጅ ሆነን ያው ከዛ እናድጋለን። ከዛ በኋላ ወጣት እንሆናለን። ከዛ በኋላ ላይ ደግሞ ጎልማሳ እንሆናለን። ከዛ እናረጃለን። ይሄ ሁሉ ቼንጅ ነው። ስለዚህ ዓለማችን በሙሉ በምን የተመሰረተች ናት ማለት ነው? በቼንጅ ላይ የተመሰረተች ናት። ስለዚህ ሳይንቲስቶች ምን አደረጉ? ይሄንን ቼንጅ ካታጎራይዝ አደረጉት። ሳይንቲስቶች ካታጎራይዝ changes as a physical and chemical changes. A physical change is a change that does not involve the formations of a new substance with a new chemical composition. ይሄንን ሳይንቲስቶች ይሄንን ቼንጅ ወይም ይሄንን ለውጥ በሁለት ከፈሉት። የመጀመሪያው ፊዚካል ቼንጅ አሉት፣ ሁለተኛውን ደግሞ ኬሚካል ቼንጅ አሉት። ምንድነው አሁን እናንተ ማወቅ ያለባችሁ ምንድነው በፊዚካል ቼንጅ እና በኬሚካል ቼንጅ መካከል ያለው ልዩነት የሚለው ነው። በመጀመሪያ ደረጃ ፊዚካል ቼንጅ ጋር ስንመጣ ምን ይላል? that does not involve the formations of a new substance with a new chemical composition. አዲስ የሆነ ነገር
አንድ ቼንጅ ሲያደርግ ከአንድ የሆነ ነገር ወደ ሌላ ነገር ቼንጅ ሲያደርግ ራሱ ሰብስታንሱ ነው እንጂ ቼንጅ የሚያደርገው ለምሳሌ ስቴት ሊሆን ይችላል፣ ፊዚካል ስቴት ሊሆን ይችላል፣ ወይ ሊኩዊድ ወይ ጋዝ ሊሆን ይችላል። ከአንድ ስቴት ወደ አንድ ስቴት ሊቀየር ይችላል፣ ወይ ደግሞ ኬሚካሊ ሊሆን ይችላል። ሜካኒካሊ ሊሆን ይችላል which means ትልቅ የነበረው ወይ ደቃቅ ሲሆን ምናምን እንደዚህ አይነት ኤግዛምፕሎች በኋላ አካባቢ ላይ እናያቸዋለን። እንደዚህ አይነት ቼንጆች ናቸው። ግን ሰብስታንሱ ሌላ ኮምፖዚሽን አይፈጥርም ማለት ነው። ይሄ ፊዚካል ቼንጅ እንለዋለን። አሁን ለምሳሌ እስቲ እንየው እዚህ ጋር ኤግዛምፕልስ ኦፍ ፊዚካል ቼንጅ አር ኢቫፖሬሽንስ ኦፍ ሊኩዊድ። አሁን ለምሳሌ ውሃ ሲተን ውሃን እሳት ላይ አስቀምጠነው ሲተን ብላችሁ ኢማጂን አድርጉ። ስቲም ይሆናል አይደል? ወይም ደግሞ እንፋሎት ይወጣዋል። እንፋሎት ሲወጣው ራሱ ስቲሙ ምንድነው? ራሱ ውሃ ነው። ሌላ ነገር የተቀየረ ነገር የለም። ግን ምንድነው? ከአንድ ስቴት ወደ ሌላ ፊዚካል ስቴት ተቀየረ። ስናየው ራሱ ምንድነው የሚለው? ፊዚካል ስቴት ነው የሚለው። ምን ነው የሚያመለክተው? ፊዚካል መሆኑን፣ ፊዚካሊ ቼንጅ ማድረጉን ነው። ፊዚካሊ ማለት ነው። ስለዚህ ከሊኩዊድ ወደ ጋዝ መቀየሩ ይሄ አንዱ ፊዚካል ቼንጅ ነው ማለት ነው። በአጠቃላይ ከአንድ ፎርም ወደ ሌላ ፎርም ወይም ከአንድ ስቴት ወደ ሌላ ስቴት መቀየር በራሱ ይሄ በደንብ እዚህ ጋር ያዙት። ፈተና ላይም ከመጣ ፊዚካል ቼንጅ ነው። ፎርሜሽንስ ኦፍ ቼንጅስ ኦፍ ፎርሜሽንስ ኦፍ ስቴት በራሱ ይሄ ምንድነው? ፊዚካል ቼንጅ ነው ማለት ነው። ሌላኛው ደግሞ የምናየው ቅድም እንዳልኳችሁ ሜካኒካሊ ነው። ፓውደሪንግ ኦፍ ሹገር አሁን ፓውደሪንግ ኦፍ ሹገር ማለት አሁን እንደምናውቀው ስኳር ደቃቅ ቢሆንም ግን አላዊ ነው። አራት ማዕዘን ነገር ትመስላለች አይደለም? ብናያት ስኳርን እሷን አሁን በሆነ ነገር ድቅቅ አድርገን ብንፈጨው ምን ይሆናል? በጣም እንደ ዱቄት አይነት ድቅቅ ያለ ነገር ይሆናል አይደል? ምን ሆነ ማለት ነው? ፓውደር ሆነ ማለት ነው። መጀመሪያ ላይ ከነበረው ቅርጽ ወደ ሌላ ቅርጽ ተቀየረ። ይሄ ቼንጅ ኦፍ ሼፕ ደግሞ ምንድነው ሊሆን የሚችለው? ፊዚካል ቼንጅ ነው የሚሆነው ማለት ነው። ሌላኛው ደግሞ ሜልቲንግ ኦፍ አይስ ቅድምም ልክ እንደነገርኳችሁ ነው። ይሄ ሜልቲንግ ኦፍ አይስም በራሱ ከአንዱ ፊዚካል ስቴት ወደ ሌላ ፊዚካል ስቴት የተቀየረው ምንድነው? መጀመሪያ ላይ አይስ ነበረ፣ ከዛ ወደ ውሃ መጣ። መጀመሪያም በረዶ ነው። አሁንም መጀመሪያም በረዶ ሆነ እንጂ ውሃ ነበረ። ፊዚካል ስቴቱ ነው የተቀየረው። አሁንም ወደ ውሃ ሲሆን ውሃ ነው። ምንም የተቀየረ ነገር የለም። ስለዚህ ይሄ ነው ማለት ነው ፊዚካል ቼንጅ የምንለው። the change which results the formation of ሌላኛው ደግሞ አሁን ወደ ምን እየመጣ ነው? ወደ ኬሚካል ቼንጅ እየመጣን ነው። እሺ ከዚህ ጋር እንጀምርና እናየው። the change which result in the formations of one or more new substance with a new chemical composition is known as a chemical change። ከአንድ መጀመሪያ ላይ ከነበረበት ስቴት በሆነ ሪአክሽን ፈጥሮ ወደ ሌላ ኮምፖዚሽኑ መጀመሪያ ላይ ከነበረው ስሪት ለየት ያለ ስሪት ሆኖ ሲፈጠር ያንን ምን እንለዋለን? ኬሚካል ቼንጅ እንለዋለን ማለት ነው። ሌላ አዲስ የሆነ ሰብስታንስ የግዴታ መፈጠር አለበት። ኬሚካል ቼንጅ ነው የሆነ ነገር ኬሚካል ቼንጅ ነው ለማለት አዲስ የሆነ ሰብስታንስ መፈጠር አለበት ማለት ነው። ኤግዛምፕሎችን እናያቸዋለን እንጂ አንድ አይነት ቅድም እንዳልኳችሁ አንድ አይነት ሰብስታንስ ሆኖ ፊዚካሊ ስለተቀየረ ወይም ስቴቱ ስለተቀየረ ብቻ ኬሚካል ቼንጅ ነው ልንለው አንችልም። ያ ራሱን የቻለ ፊዚካል ቼንጅ ነው። እስቲ አሁን እዚህ ጋር ኤግዛምፕሎችን እኔ ኤግዛምፕልስ ኦፍ ኬሚካል ቼንጅስ አር ተርኒንግስ ኦፍ ሚልክ ኢንቱ cured ምንድነው? I'm sorry, I think it's curd ነው መሰለኝ ተብሎ ነው የሚነበበው። አሁን ወተትን ብናስቀምጠው ለረጅም ጊዜ ወደ ምንድነው የሚቀየረው? ወደ ዮገርት ወይም ደግሞ እርጎ ማለት ነው። cured የምንለው I think ዮገርት two types of thing ነው በውስጡ ያለው ዋይን እና ከርድ የምንለው ይሄ ሶሊድ ፓርቱ ነው ነጩ። ውሃ ነገር ደግሞ ከላይ ተንሳፎ የምታዩት ደግሞ ዋይን የሚባለው ገብታችሁ ሰርች ማድረግ ትችላላችሁ። ወደዚህ ይቀየራል ማለት ነው። ወደ ምን ይቀየራል? ወደ እርጎነት ይቀየራል። ይሄም አንዱ ምንድነው? ቼንጅ ነው፣ ኬሚካል ቼንጅ ነው። ፎቶሲንቴሲስ እጽዋቶች የሚያካሂዱት ፕሮሰስ ነው። ፎቶሲንቴሲስ ማለት ግሪን ፕላንቶች by using carbon dioxide and water ሰንላይትን በመጠቀም የራሳቸውን ምግብ የሚያዘጋጁበት ነው። እሱንም እንዴት እንደሆነ
እነግራችኋለሁ። ሪቲንግስ ኦፍ የምግብ መበላሸት በባክቴሪያ እነዚህ ሁሉ ኬሚካል ቼንጆች ናቸው ማለት ነው። እዚህ ጋር አንድ ልታውቁ የሚገባው ደግሞ ትልቁ ነገር ምን ይላል? ኬሚካል changes occur due to chemical reactions between substances. ኬሚካል ቼንጆች በምንድነው ኦከር የሚደረጉት? በሪአክሽን በሁለት ነገሮች ሪአክሽን ሲፈጠር። ለምሳሌ እዚህ ጋር እንዴት ነው ሪአክሽን ሲፈጠሩ ነው ኬሚካል ቼንጅ የሚፈጠረው? እሺ እንደዛ ከሆነ ሚልክ እንዴት ነው ወደ ዮገርት የተቀየረው ብላችሁ ብትጠይቁ ምንድነው ሚልክ በራሱ አለ አይደለም? ስናስቀምጠው እንደምናውቀው ማይክሮ ኦርጋኒዝምስ በአይን የማይታዩ ማይክሮ ኦርጋኒዝሞች አሉ። እነዛ ማይክሮ ኦርጋኒዝም ውስጥ ምን ውስጥ ይገባሉ? ወተት ውስጥ ይገባሉ። አንደኛው ሚልክን ወደ ዮገርት የሚቀይረው ባክቴሪያ አለ። ላክቶባሲለስ ባክቴሪያ ይባላል። ወደ ላክቴት ሆኖ ላክቴትን ቀይሮ ወደ ዮገርት እንዲሰራልን የሚያደርግ ማለት ነው። እና ይሄ ባክቴሪያ ከዚህ ከወተቱ ጋራ ኮምባይን አድርጎ ያንን ወተት ወደ ምን ይቀይረዋል ማለት ነው? ወደ ዮገርት ይቀይረዋል ማለት ነው። ባይ ዘ ወይ ባክቴሪያ እና ማይክሮ ኦርጋኒዝሞች በመጥፎ ነገር ብቻ አይደለም የሚታወቁት፣ ለህይወታችንም በጣም ትልቅ የሆነ አስተዋጽኦ አላቸው። እሺ ፎቶሲንቴሲስ እንዴት ነው ኬሚካል ቼንጅ ሊሆን የሚችለው ካላችሁኝ፣ በመጀመሪያ ደረጃ ካርቦን ዳይኦክሳይድ አለ ኢንቫይሮንመንታችን ላይ፣ ከዛ ውሃ አለ። ይሄንን ይወስዳሉ አይደለ? እጽዋቶች የግዴታ ምን ያስፈልጋቸዋል? ከዛ ደግሞ የፀሐይ ብርሃን ያስፈልጋቸዋል። የፀሐይ ብርሃን ይሄንን ውሃውን ስፕሊት አድርጎ አይ ቲንክ ይሄንን ሃየር ግሬድ ላይ ወደ 12 or 11 ምናምን ላይ ሲደርሱ በደንብ የምትማሩት ይሆናል ባይሎጂ ላይ ብዬ አስባለሁኝ። ይጠቅማል፣ ይሄንን ሪአክሽን ለማካሄድ ይጠቅማል። ከዛ በኋላ ምንድነው የሚፈጠረው? ፕሮዳክት ላይ ምንድነው የሚፈጠረው? ግሉኮስ እና ኦክሲጅንን ይሰጡናል። ኦክሲጅንን ለኛ ይሰጡናል። ከዛ ግሉኮስ ወይም ምግባቸውን ያዘጋጃሉ ማለት ነው። እና ኬሚካል ሪአክሽኑን በምትመለከቱበት ጊዜ መጀመሪያ ላይ ሪአክታንቱ ላይ የነበረው ከፕሮዳክት ሳይዱ ጋር የተለያየ ነው። ስለዚህ ምን ሆኗል ማለት ነው? አዲስ ሰብስታንስ ተፈጥሯል ማለት ነው። ስለዚህ ይሄ ምንድነው? ኬሚካል ቼንጅ ነው ማለት ነው። ሌላም ሮስቲንግ ኦፍ አይረንን ብንል ሞይስት የሆነ ወይም እርጥበታማ የሆነ አየር ከብረቱ ጋራ ሪአክሽን ሲፈጥር ኮሪዥን ወይምንም ዝገት የሚባለውን ነገር እንዲያመጣ አድርጎ ነው ኬሚካል ቼንጅ የሚሆነው ማለት ነው። እነዚህ በጠቅላላ ምንድናቸው? ኬሚካል ቼንጅ ናቸው ማለት ነው። በደንብ ስለ ኬሚካል ቼንጅ በደንብ አድርጎ የገባችሁ ይመስለኛል። እሺ in general a change is called a chemical reaction if it exhibits all parts of the following characteristics. የሆነ ቼንጅ ኬሚካል ሪአክሽን ነው ለማለት የግዴታ እነዚህ ነገሮች ማሟላት አለበት። የመጀመሪያው ፎርሜሽንስ ኦፍ ኒው ሰብስታንስ ኬሚካሊ ቼንጅ አደረገ ወይም ኬሚካል ሪአክሽን ፈጠረ ለማለት በመጀመሪያ ደረጃ ኬሚካል ሪአክሽን አካሂዶ ምን መሆን አለበት? ኒው ፕሮዳክት ወይንም ኒው ሰብስታንስ መፈጠር አለበት። ከመጀመሪያው ከሪአክታንቶቹ የተለየ ወይም ካስገባነው ግብአት የተለየ አዲስ የሆነ ሰብስታንስ መፈጠር አለበት። ሁለተኛው ደግሞ ፕሮዳክሽንስ ኦፍ ሂት ኤንድ ላይት ኦር ቦዝ ምን ማለት ነው? እነዚህ ሁለቱንም ልክ እንደ ኢነርጂ ማሰብ እንችላለን ማለት ነው። አስ ባይ ፕሮዳክሽን መፈጠር እነዚህ ነገሮች መፈጠር አለባቸው። ሌላኛው ነገር ቼንጂንግ ከለሩ መቀየር አለበት። አሁን ለምሳሌ ሮስቲንግ ኦፍ አይረን ለምሳሌ በሱ ላስረዳችሁ እንዴት ነው ቼንጅ መቀየር ያለበት። አሁን ለምሳሌ ብረት ምን አይነት ከለር ነው ያለው? ሲልቨር ወይም ግራጫ አይነት ከለር ነው ያለው። ሲዝግስ ምን ብለናል? ኬሚካል ቼንጅ ነው። ሮስቲንግ ኦፍ አይረን ኢዝ ኤ ኬሚካል ቼንጅ አይደለ? ስለዚህ ሲዝግ ምን አይነት ከለር ነው የሚያመጣው? ልክ እንደ ምን አይነት ከለር ነው የሚያመጣው? የሆነ ያለው የሆነ ወይም ቢጫ ነገር የሆነ ቀለም ነው አይደለም የሚያመጣው። የዛገ ብረት አይታችሁ ከሆነ ወይም ቡኒ ነገር የሆነ ከለር ነው ያለው። አይ ቲንክ ትንሽ ይከብዳል እንትን ከለሩን ለመግለጽ እና እንደሱ አይነት ቀለም ነው ያለው። ይሄ ምሳሌ መውሰድ ትችላላችሁ ማለት ነው። ቼንጂንግ ከለር ቼንጂንግ ቴምፕሬቸር የሪአክሽኑ እንትን ሙቀቱን ሊጨምር ይችላል ማለት ነው። ይሄንን ነው የሚነግረን ማለት ነው። ይሄ አጠቃላይ ስለ ኬሚካል ቼንጅ ከተነጋገረን እስቲ አሁን ደግሞ ኬሚካል ሪአክሽን ምንድነው የሚለውን እናያለን ማለት ነው። እሺ
chemical reaction is the process in which reacting substances called reactants are converted into new substance called products. The characteristics of a products are completely different from those of the reactants. Chemical reaction ምንድነው ካለን ፕሮሰስ ነው። ሰብስታንሶች ወይም ሪያክታንቶች ሪያክሽን ይፈጥራሉ። ውህደት ወይም ደግሞ ምንድነው እንችላለን ሪያክሽን አይ ቲንክ ኢትስ በአማርኛ ነው ሪያክሽን ይፈጥራሉ። ከዛ በኋላ ይህ ሪያክሽን ወደ ሌላ አዲስ የሆነ converted into new substance ሲፈጥሩ ያ ሰብስታንስ ፕሮዳክት ይባላል ማለት ነው። እነዛ መጀመሪያ ላይ የነበሩ ሪአክቲንግ ሰብስታንሶች ምንድነው የሚባሉት ሪአክታንት የሚባሉት። ከዛ በኋላ ደግሞ ወደ ሌላ ወደ አዲስ ሰብስታንስ የተቀየረው ደግሞ ፕሮዳክት ይባላል ማለት ነው። ይሄንን እነዚህን ሁለቱን ተርሞች እንዳትረሱ ሪአክታንት ኤንድ ፕሮዳክት። ሁልጊዜ ኬሚካል ሪአክሽንስ በምናወራበት ጊዜ ሁልጊዜ የምናነሳቸው ነገሮች የምናነሳቸው ስሞች ናቸው ማለት ነው። The characteristics of products are completely different from those of reactants ምክንያቱም አዲስ የሆነ ሰብስታንስ ነው የተፈጠረው። ስለዚህ አዲስ የሆነ ጸባይም ነው የሚፈጠረው ማለት ነው። መጀመሪያ ላይ ከነበረው ሪአክታንቶቹ ከነበራቸው ጸባይ፣ ሁኔታ፣ ባህሪ ፕሮዳክቱ ምን ይሆናል አዲስ ይሆናል ማለት ነው። በጸባይም ደረጃ ይለያያሉ የሚያሳዩት ፕሮፐርቲስ ፊዚካሊም ኬሚካሊም የሚያሳዩት ፕሮፐርቲ they're gonna be changed ማለት ነው ይቀየራሉ። For example, if you burn sulfur with oxygen, the sulfur and the oxygens are completely converted into sulfur dioxide. Sulfur dioxide is a colorless gas with a pungent odor. These characteristics of a sulfur dioxide are completely different from the characteristics of original substance, sulfur and oxygen. A chemical reaction is represented by a shorthand notation called chemical equation. Okay, እዚህ ጋር ምን ይላል ስለ ሰልፈር እና ኦክሲጅን ስለ እነዚህ ሁለቱ ሪአክታንት ናቸው ሰልፈር እና ኦክሲጅን። በነገራችን ላይ አንድን ነገር ኦክሲዳይዝ አደረግነው ማለት በርን አደረግነው ወይም አቃጠልነው ማለት ነው። ለምሳሌ አልሙኒየም ኦክሳይድን ብናይ አልሙኒየምን በእሳት ስናቃጥል የሚሰጠን ያ አሽ የሚመስለው ወይንም አመድ የሚመስለው ነገር ነው አልሙኒየም ኦክሳይድ የምንለው። ስለዚህ ብዙ ጊዜ ኦክሲዳይዝ አደረግን ሲባል በርን አደረግን ወይም አቃጠልን እንደማለት ነው። ስለዚህ if sulfur with oxygen, the sulfur and oxygen are completely converted into sulfur dioxide. ይሄ ሰልፈር ዳይኦክሳይድ የምንለው ጋዝ ነው። እዚህ ጋር ከለርለስ የሆነ ጋዝ ነው። ግን መጀመሪያ ላይ ሰልፈር ለብቻው እና ኦክሲጅን ለብቻው ካለው ካራክተሪስቲክስ ይለያል ማለት ነው ሰልፈር ዳይኦክሳይድ። ስለዚህ ኬሚካል ሪአክሽን የምንለው ይሄ ነው ወደ አዲስ ሰብስታንስ መቀየር ማለት ነው። እና ይሄን ነው እዚህ ጋር የሚሰጠው ኤግዛምፕል። እና a chemical reaction is represented by a shorthand notation called chemical equation. ኬሚካል ሪአክሽኖችን የምንጽፍበት ሪፕሬዘንት የምናደርግበት በቀላሉ ሲምቦሎችን በመጠቀም ወይም የተለያዩ ነገሮችን በቅንፍ ውስጥ ወይም አሮ ምናምን በመጠቀም የምንሰራው ደግሞ ኬሚካል ኢኩዌሽን ይባላል። ስለ ኬሚካል ኢኩዌሽን እንደዚህ ነው የሚጻፈው። ልክ እዚህ ጋር እንደምታዩት ሪአክታንት እዚህ ጋር በግራ በኩል ይጻፋሉ። ከዛ በኋላ አሮ አለ አሮ ወይም ቀስት ማለት ነው። ከዛ በኋላ ላይ ፕሮዳክት ደግሞ ከሱ በኋላ ማለት ነው። ይሄኛው ሪአክታንት ቀስቱ ወደ ፕሮዳክት አድርጎ ይሄንን ይሰጠናል እንደማለት ነው። የኬሚካል ሪአክሽን uses chemical symbols. Chemical equation uses chemical symbols to show what happens during a chemical reactions. A balanced chemical equation can be used to describe the relationship between the amounts of reactants and products. ይሄ ኬሚካል ኢኩዌሽን ምንድነው? ኬሚካል ሲምቦሎችን ይጠቀማሉ። እንግዲህ ምንድነው ሎወር ግሬድ ላይ ተምራችኋል። ኬሚካል ሲምቦሎችን ምናምን እነሱን ይጠቀማል ማለት ነው በሪአክሽኑን ለማሳየት። A balanced chemical equation can be used to describe the relationship between the amounts of reactants and products.
ባላንስድ የሆነ ደግሞ ኬሚካል ኢኩዌሽን ደግሞ ምንድነው ዲስክራይብ የሚያደርገው ምንድነው በመካከላቸው ያለው ፕሮዳክቱና ሪአክታንቱ በመካከላቸው ያለው ግንኙነትን ነው የሚያሳየን ማለት ነው። the quantitative study of reactants and the products in a chemical reaction is called reaction stoichiometry. ኳንቲታቲቭ ወይንም ኳንቲቲ ምን ማለት ነው? ነምበር ነው አይደለ? ባላንስድ ስናደርግ ወይንም ምንድነው አንድ እዚህ ጋራ የሆነ ፕሮዳክት አለ፣ ይሄን ያክል ፕሮዳክት አለን፣ ይሄ እዚህ ጋራ ይሄን ያክል ፕሮዳክት አለን ብለን በነምበር ጽፈን ኢንዲኬት በምናደርግበት ጊዜ ምንድነው ይሄንን ኬሚካል ሪአክሽን ምን እንለዋለን? ሪአክሽን ስቶይኪዮሜትሪ እንለዋለን። በነምበር ዲስክራይብ ስናደርገው ማለት ነው። in this unit you will be studying the types of chemical reaction, chemical equation, redox reactions, chemical formulas, masses and compounds, mass of compounds, mole concepts and reactions stoichiometry እንዳለ እነዚህ በዚህ ዩኒት እናያለን። ስቶይኪዮሜትሪ ማለት ግን ምን ማለት ነው ብያችኋለሁ። ኳንቲታቲቭሊ ወይንም ደግሞ በነምበር ሪአክሽኑን ኬሚካል ኢኩዌሽኑን መጻፍ ስንችል ማለት ነው። እና ለዛሬ የነበረን ሴሽን ይሄን ይመስላል። ይሄንን ኤክሰርሳይዝ ስሩ። እንድሰራላችሁ ከፈለጋችሁ እንደዚህ አይነት ኤክሰርሳይሶችን እንድሰራላችሁ ከፈለጋችሁ ከታች ኮሜንት ላይ አስቀምጡልን። በሚቀጥለው ፕሮግራም ደግሞ 1.2 ኬሚካል ኢኩዌሽንን ይዤላችሁ እመጣለሁ ማለት ነው። ስለዚህ አመሰግናለሁ።